ተናስተን ተከብራችሁ ሕብር ሬዲዮ አድማጮች ለቱን ሕብር ሬዲዮ ዜናዎችን እናሰማችኋለን ዜናውን እናሰማችሁን ያብተማሰፋና ታምሩገላነን ዛሬ መጋቢት 15 ቀን 2014 ዓ.ም ተብረት ዜናዎችን ከመስማታችን በፊት አረስተ ዜናውን እናስቀድማለን ከሱዳን የተነሱት ታጣቂዎች ጋር የሚደረገው ውጊያ መቀጠል ደቡብ አፍሪካ በሩሲያና ዩክሬን ጉዳይ የሼህ መሐመድ አላሙዲን ልገሳ በነ ዶክተር ደብረጽዮን ጉዳይ ፍርድ ቤቱ አሸባሪ ድርጅቱ ጦርነት መክፈቱን ማመኑ የሚሉና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እነሆ በአሸባሪ ህዋት የሰለጠኑ ታጣቂዎች ከሱዳን ተነስተው ያደረጉ ያለው ውጊያ ላለፉት 4 ቀናት መቀጠሉና ጦርነቱ አለመቆሙ ተገልጿል። በአሸባሪውና ወራሪው ህዋት ኃይል የማይካድራን ጭፍጨፋ ፈጽመው ወደ ሱዳን የተሰደዱ ታጣቂዎችና ወጣቶችን መሰረት በማድረግ ሲሰጡ የነበረው ወታደራዊ ስልጠና ተከትሎ በተደጋጋሚ ትንኮሳ ሲያደርግበት በነበረው በሁመራ በረከት የሁለቱ አገሮች ድንበር አዋሳኝ ከተማ ላይ ሰሞኑን በከባድ መሳሪያ የታገዘ ጥቃት የፈጸሙ ሲሆን ይኸው ጥቃት ባለፉት 4 ቀናት ተጠናክሮ ቀጠሉ ታውቋል የአካባቢው ነዋሪዎችን መሰረት ያደረጉ ዘገባዎችን መውጣት ጀምረዋል በአሸባሪው አታጣቂዎችና የመከላከያ ሰራዊቱና አማራ ልዩ ኃይል በጋራ በሚያደርጉት የመልሶ ማጥቃት ርምጃ ከሱዳን የተነሳው ይሄ ኃይል በተደራጀ መንገድ ከዚህ ቀደም ከሚያደርገው ጠንከር ብሎ መምጣቱን የአካባቢው መረጃዎች ይገልጻሉ። ይበንዲ እንዳለ ነዋሪዎች በከፍተኛ የታገዘ ጦርነት በአካባቢው መከፈቱን ከሁመራ ከተማ 25 ኪሎ ሜትር ርቀት ላይ በመትገኘው በበረከት ከተማ ተኩስ መስማታቸውን ይህም 4 ቀን እንደሆነው አስተያየታቸውን ለአላይን በተጨማሪ ይገልጻሉ። ጦርነቱ የተቀሰቀሰው በሱዳን ግዛት ውስጥ የሚገኙ ሐምዳይትና የሉግዲ አካባቢዎች እንደሆነ አካባቢው ነዋሪዎች ገልጸው ነዋሪዎቹ ጦርነቱን የተጀመረው ሱዳን በሚገኙ ኢትዮጵያውያን ከዚህ በፊት ከሁመራ ወደ ሱዳን ተሰደው የነበሩ ዜጎች በሱዳን ግዛት ሆነው ጦርነት መክፈታቸውንም ገልጸዋል። መንግስት እስካሁን በሁመራ በረከት ግንባር የተከፈተውን ጦርነት በተመለከተ በይፋ ያልገለጸ ሲሆን ጦርነቱን ከሱዳን በኩል የቀሰቀሱት የአሸባሪ ህወሓት ታጣቂዎች በሱዳን የጦር መኮንኖች ጭምር እንደሚደገፉ ከአካባቢው የመጡ ተጨማሪ መረጃዎች ይገልጻሉ። የአሸባሪ ህወሓት ታጣቂዎች በተደጋጋሚ በዚህ ግንባር ከዚህ ቀደም ትንኮሳ በማድረግ በተወሰደባቸው የመልሶ ማጥቃት እርምጃ በርካቶች ሲደመሰሱ አንዳንዶቹ እጃቸውን እስከ መስጠት መድረሳቸው ተደጋግሞ የተዘገበ ቢሆንም የሽብር ቡድኑ ወልቃይትና ሁመራን በጉልበት ተመልሶ ለመቆጣጠር የሚያደርገው እንቅስቃሴ አካል ነው። መንግስት በይፋ ስለተከፈተበት ጦርነት መግለጽ ይገባዋል የሚሉ አስተያየቶችም ከአካባቢው መውጣት ጀምረዋል። በወልቃይት የማይካድራን ጭፍጨፋ የፈጸሙና የሽብር ቡድኑ ህወሓት ሳምሪ በሚል ለሰለጠናቸው ገዳይ ወጣቶች ወደ ሱዳን ከተሰደዱ በኋላ ከሱዳን ስደተኞች ካምፕ ውስጥ በመጥፋት በ10000 የሚቆጠሩት እነዚሁ ወጣቶች በሱዳን ወታደራዊ ስልጠና ሲሰጣቸው መቆየቱ ተደጋግሞ መገለጹ ይታወሳል። መከላከያም ሆነ የመንግስቱ ኮሙኒኬሽን አገልግሎት በጉዳዩ ላይ ሰጡት መግለጫ የለም። የሕብር ሬዲዮ ዕለታዊ መረጃ ምንጭ ነው። የሰሜን ኢትዮጵያ ክልልና ህዝቦቿን እስከዛሬ ድረስ ለተለያዩ መከራ የዳረጋቸው ደም አፋሳሹ ጦርነት አሸባሪው ህወሓት መጀመሩን በይፋ አመነ። የአሸባሪው ህወሓት ቃል አቀባይ የሆነው አቶ ጌታቸው ረዳም በአሜሪካኖቹ ዘንድ ከፍተኛ ተነባቢነትና ተጽዕኖ ፈጣሪነት ያለው መሆኑ የሚነገርለት ፎሪያን ፖሊሲ መጽሔት ላይ ባወጣው አስተያየቱ የጠቅላይ ሚኒስትር አብይ አህመድ አስተዳደር በትግራይ ክልል ውስጥ አሻንጉሊት መንግስት ለመሾም በሚያደርገው ጥረትን ለመቀልበስ ሲባል በኢትዮጵያ መከላከያ ሰራዊት የሰሜን እዝ ላይ ጥቃት ለመውሰድ ተገደናል ብሏል። ላለፉት 16 ወራትም ተጠቂዎች እንጂ አጥቂዎች አይደለንም የሚል የማደናገሪያ አስተያየቶችን ሲሰነዝር የቆየው አሸባሪው ህወሓት ቃል አቀባይ የሆነው ጌታቸው ረዳም አብይ አህመድ ህወሓትን ለማስወገድ በሌሎችም አሻንጉሊቶች አመራሩን ለመተካት ሲል ከአገሪቱ የተለያዩ አካባቢዎች 3 ኮማንዶዎችን በማሰባሰብ ከመጨረሻው የጸረ ህወሓት ዘመቻ ላይ መድረሱን በመረዳታችን ይህንን ተልእኮን ለመቀልበስ ሚስጥራዊ ተልእኮ የተቀበለው የሰሜን እዝ ላይ ጥንቃቄ የታከለበትና የተመረጠ አጸፋዊ ውሳኔና እርምጃ ወስደናል ሲል ጦርነቱን ህወሓት መጀመሩን ለመጀመሪያ ጊዜ ለዓለም አቀፉ ማህበረሰብ ጌታቸው ረዳ አምኗል። የህወሓት የውስጥ ከፍተኛ አመራር ቦታ የነበረው ከጦርነቱ በኋላም በኢትዮጵያ መከላከያ ሰራዊት እርምጃ የተወሰደበት ሴኮቱሬ ጌታቸው በሰሜን እዝ ላይ መብረቃዊ እርምጃ በመውሰድ ትግራይን ከከበባ ነጻ አውጥተናታል የሚል የጦርነቱን ጀማሪነትን የሚያሳይ ፍንጭ ከሰጠ ከዓመት በኋላም ጌታቸው ረዳም ለመጀመሪያ ጊዜም ለምዕራባውያኑ አንባቢዎች መግለጹ የመከላከያ ሰራዊቱን ጨምሮ በሺህ የሚቆጠሩ ሰላማዊ ዜጎች የተጨፈጨፉበት፣ በሚሊዮኖች የተቆጠሩ ወገኖች ከቀያቸው እንዲፈናቀሉ ያደረገው ጦርነት ዋነኛ ዘዋሪው ህወሓት መሆኑን አረጋግጧል። በአማ
በአማራ ክልል የተጠራው ህዝባዊ ተቃውሞ እንዳይሳካ የተለያዩ እንቅስቃሴዎች እየተደረጉ መሆኑ ታወቀ። በዛሬው ዕለት መምህራን ለተቃውሞ አደባባይ ወጡ። በ12ኛ ክፍል የአማራ ተማሪዎች ላይ የተፈጸመ ያለው ምሁራዊ የዘር ፍጅት ወይም ኢንተሌክቹዋል ጄኖሳይድና በአማራ ላይ የደረሰ ያለው መንግስታዊ የዘር ፍጅት ለመቃወምና የአማራ ህዝብ ትውልድ ዘለል እሴቶችን ፋኖ ላይ መንግስት የሚያደርገውን ያልተገባ እርምጃና ፍረጃ ለመቃወም የተጠራውን የመጋቢት 18 2014 ዓ.ም የመጪው እሁድ ሰልፍን ለማደናቀፍ የመንግስት ደህንነቶችና የተለያዩ የጸጥታ ተቋማት ወደ አማራ ክልል በስፋት እንቅስቃሴ መጀመራቸውንና ከአማራ ክልል ባለስልጣናት ጋር እየተወያዩ መሆናቸውን ዛሬ ማምሻውን ያገኘነው መረጃ ይገልጻል። 12ኛ ክፍል ውጤቱን የሚቃወሙ መምህራን በደብረ ማርቆስ አደባባይ ወጥተው ተቃውሟቸውን አሰምተዋል። ከመንግስት የደህንነት አባላትና የፌደራል ፖሊስ አባላት ናቸው የተባሉ በርከት ያሉ ሰዎች የሚገኙበት ቡድን ዛሬ ማምሻውን ባህር ዳር መግባቱንና ከአማራ ክልል የተለያዩ የጸጥታ ክፍል ኃላፊዎች ጋር ውይይት መጀመራቸውን፣ የሁዱን ስብሰባ ለማደናቀፍ የተለያዩ እቅዶች እየነደፉ መሆናቸውን ከስፍራው የሚወጡ መረጃዎች ይገልጻሉ። በሌላ በኩል መምህራን፣ ወላጆችና ተማሪዎች ብቻ ሳይሆን የአማራ ክልል ህዝብ በመንግስት እየተደረገ ያለውን ጫና በአማራ ህዝብ ላይ ያነጣጠረ የዘር ማጥፋት ወንጀል ብቻ ሳይሆን ትውልዱን እድል ለማበላሸት በፖለቲካ ውሳኔ የተሰጠውን የ12ኛ ክፍል ውጤት ዘረፋ በተመለከተ ድምጻቸው እንዲያሰሙ በከፍተኛ ደረጃ ወጣቶች እየቀሰቀሱ መሆናቸውም ታውቋል። ይህ እንዲህ እንዳለ በዛሬው ዕለት መምህራን በደብረ ማርቆስ አደባባይ በመውጣት የተዘረፈውን የ12ኛ ውጤት በመቃወም ድምጻቸውን አሰምተዋል። በፖለቲካ ሴራ የነገውን ትውልድ እድል ማበላሸት አይቻልም። የ12ኛ ክፍል ብሔራዊ ፈተናን ለፖለቲካ አላማና ለዘር ፖለቲካ ማስፈጸሚያ ማድረግ ነውር ነው የሚሉ ተቃውሞዎችን በደብረ ማርቆስ ከተማ ከተለያዩ ትምህርት ቤቶች የሚገኙ መምህራን አደባባይ በመውጣት ተቃውሟቸውን አሰምተዋል። እሁድ መጋቢት 18 2014 ዓ.ም በመላው የአማራ ክልል የተለያዩ አካባቢዎች ህዝቡ አደባባይ ወጥቶ የ12ኛ ክፍል ውጤትን በፋኖ ላይ የሚደረግ ተጽዕኖና በአማራ ብሔር ተወላጆች ላይ የሚደረግ የዘር ፍጅት እንዲቃወም የቀረበው ጥሪን ለማደናቀፍ የሚደረገው ሙከራ ግጭት እንዳያስነሳ ስጋት ያላቸው ወገኖች፣ የመንግስት ኃላፊዎችና የጸጥታ ሰዎች ከድርጊታቸው እንዲቆጠቡ ከወዲሁ ማሳሰብ ጀምረዋል። የኢትዮጵያ አንባ ጠባቂ ተቋም በፈተናው ላይ የተፈጠረውን ችግር በመግለጽ የፈተናዎች አገልግሎት ድርጅትና ትምህርት ሚኒስቴር ከተማሪዎችና ወላጆች የሚቀርቡ ቅሬታዎችን መሰረት በማድረግ እርማት እንዲሰጡ ትላንት መግለጫ ማውጣቱን ጠቅሰን የዘገብን ሲሆን መግለጫውን በትምህርት ሚኒስቴር ስር የሚገኘው የፈተናዎች አገልግሎት እንደማይቀበለው የገለጸ ሲሆን ፈተናው ሆን ተብሎ በፖለቲካ ውሳኔ ተሰርቆ በመውጣቱ በኦሮሚያ ክልል 12ኛ ክፍልን ፈተና ወስደዋል ከተባሉት 90% እንዲያልፉ መደረጉ ጥያቄ ማስነሳቱን ጠቅሰን መዘገባችን ይታወሳል። አንዳንዶች ፈተናው በድጋሚ እንዲሰጥ በተቃውሞዎቹ ላይ ጥያቄ ሊቀርብ ይገባል የሚሉ አስተያየቶችን መሰጠት ተጀምረዋል። ይህ እንዲህ እንዳለ በመጪው ቅዳሜ ማርች 26 2022 ዓ.ም እኔም ፋኖ ነኝ በሚል መሪ ቃል በአማራ ማህበር ሎስ አንጀለስና በአማራ ማህበር በካሊፎርኒያ አዘጋጅነት ህዝባዊ የተቃውሞ ሰልፍ በሎስ አንጀለስ የሚካሄድ ሲሆን በሊትል ኢትዮጵያ ከቀኑ 3 PM ጀምሮ ሰልፉ እንደሚካሄድ አስተባባሪዎቹ ጨምረው ገልጸዋል። የሕብር ራዲዮ ወቅታዊ መረጃ ምንጭ ነው። ከተጀመረ አንድ ወር እያስቆጠረ በሚገኘው በሩሲያና በዩክሬን ጦርነት ላይ የገለልተኛ አቋም የያዘችው አፍሪካዊቱ ሀገር ደቡብ አፍሪካ በገለልተኛ አቋሜ መዝለቄ ፍትሐዊነት አለው አለች። ደቡብ አፍሪካ ሩሲያንና ዩክሬንን የማደራደር ፍላጎት እንዳላት ገለጸች። የአውሮፓ ህብረት በሩሲያ ላይ በሚጠለው የነዳጅ ማዕቀብ ላይ ክፍፍል ታይቶበታል። ብሉምበርግ የዜና አገልግሎት ዛሬ ቃለ ምልልስ ያደረገላቸው የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ አገራቸው ደቡብ አፍሪካ በሩሲያና በዩክሬን መካከል በተፈጠረው ግጭት ዙሪያ ባለፈው መጋቢት 2022 በተባበሩት መንግስታት ስብሰባ ላይ በርካታ ሀገራት የድጋፍና የተቃርኖ አቋም ሲይዙ ደቡብ አፍሪካን ጨምሮ 35 ሀገራት ግን ድምጽ ከመስጠት መታቀባቸው ዛሬ ላይ ሁለቱን ሀገራትን ማለትም ሩሲያና ዩክሬንን በእኩል ለማየት ሰፊ ቦታ እንዲኖረን አድርጓል ብለዋል። የቻይና የዩክሬንና የሩሲያ ፕሬዚዳንቶችን በተናጠል በቅርቡ በግጭቱ ዙሪያ ማነጋገራቸውን የገለጹት የደቡብ አፍሪካው ፕሬዚዳንት በሞስኮና በጆሃንስበርግ መካከል ቅርብ የሆነ ግንኙነት መኖሩን አውስተው ደቡብ አፍሪካም በሩሲያና በዩክሬን መካከል እርቀ ሰላም ለማውረድ ሀሳብ ማቅረቧን ጠቅሰዋል። የሩሲያው ፕሬዚዳንት ፑቲንም በአሁኑ ወቅት በተለያዩ ድርድሮች በመጠመዳቸው የዚህን የድርድር ውጤቶችን በመጀመሪያ መመልከቱ ያስፈልጋል ብለዋል። የሩሲያና የዩክሬን ጦርነት በማዕቀብና በጦር መሳሪያ ጋጋታም እልባት አያገኝም የምትለው ደቡብ አፍሪካም ከሁሉም በኩል ድርድርና ንግግር ይቅደም የሚል አቋም
አቋሟ ማራመዷም ከአሜሪካ አስተዳደርና ከሰሜን አትላንቲክ አልኪዳን በእንግሊዘኛው መጻረ ቃል ኔቶ አባላት በኩል ከፍተኛና ብርቱ ቁጣም ቀስቀሶባትም ሰንብቷል። በቅርቡም ለፓርላማቸው ንግግር ያደረጉት ፕሬዝዳንት ራምፎዛ የሰሜን አትላንቲክ አልኪዳን አባል አገር የሆነው ኔቶ መሪዎች ወደ ምስራቅ አቅጣጫ ወደ ሩሲያ ድንበር የሚያደርጉትን መስፋፋትን ቢያቆሙ ይህ ደም አፋሳሽ ጦርነት ማስቆም ይቻል ነበር። ደቡብ አፍሪካም ማውገዙንም ሆነ መደገፍ አትሻም፣ ዓለም አቀፍ ሕግጋት ግን እንዲጣረሱ አትሻም ማለታቸው ድጋፍና ተቃውሞ አዘል አስተያየትም እንዲያስተናግዱ አድርጓቸዋል። ይበዚህ እንዳለም የተለያዩ ማቀቦችን ከአሜሪካና ከምዕራባውያን ሸሪኮቿም እየቀረበባት የምትገኘው ሩሲያን በዳግም ማዕቀብ ለማሽመድመድ በሚል እሳቤም ዛሬ በቤልጅየም ብራስልስ ባደረገው ስብሰባ በሩሲያ ላይ የነዳጅ ምርት ላይ በሚደረገው ማዕቀብ ዙሪያ ከስምምነት ያልመደረሱም ታውቋል። በመሪዎቹ ስብሰባ ላይ የታደሙት የፊንላንድ ጠቅላይ ሚኒስትሯም ሳና ሜሪያን ከሩሲያ ነዳጅ ዘይትም እስከገዛን ድረስ ጦርነቱንም ሆነ ሩሲያን በገንዘብ እየደጎምናት መሆኑን ሊሰመርበት ይገባል በማለትም በሩሲያ ላይ ማዕቀቡ ይጽና ሲሉም ጠይቀዋል። 90% የተፈጥሮ ጋዝ ከውጪ አግራት የሚያስገቡትም ከዚህም ውስጥ 40% የሩሲያ እጅን የሚጠብቁት የአውሮፓ ህብረት አገራት በሩሲያ ላይ ሙሉ በሙሉ የነዳጅ ማዕቀብ ከመጣል 2/3 የነዳጅ አቅርቦትን ከሩሲያ ለመቀነስም ተስማምተዋል። የሩሲያ የውጪ ጉዳይ ሚኒስትር ቃል አቀባይ ማርያም ዛካሮቫ እኛ በጋራ ለማደግ ከሚፈልግ ማንኛውም አገርና ቡድን ጋር በጋራ እንሰራለን፣ የአውሮፓ መሪዎችም ለህዝባቸው ይህን ሊነግሯቸው ይገባልም ብለዋል። መንግስት በትግራይ የሚገኘውን አሸባሪውን ህወሓት በመግለጫ በትግራይ የሚገኙ አማጽያን በሚለወጠ ለሰብአዊነት ሲባል ግጭት ለማቆም መወሰኑን ይፋ አድርጓል። በጠቅላይ ሚኒስትር አብይ አህመድ የሚመራው አገዛዝ ለሰብአዊ ሲባል ግጭት ለማቆም መወሰኑን ዛሬ በመግለጫ ይፋ ያደረገ ሲሆን በዚህ መግለጫ ውስጥ አሸባሪና ወራሪውን የህወሓት ኃይል በስም ከመጥቀስ የተቆጠበ ሲሆን በትግራይ ያሉ አማጽያን በሚል ተክቷል። ትግራይ ክልል ለሚገኙ ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች ሰብአዊ ድጋፍ አቅርቦት የተሳለጠ እንዲሆን የተለያዩ እርምጃዎች በመወሰድ ላይ መሆናቸውን የገለጸው ይኸው የመንግስት መግለጫ የተባበሩት መንግስታት የሰብአዊ እርዳታ የአየር በረራዎች ቁጥር እንዲጨምር፣ ለእርዳታ አቅራቢ ድርጅቶች የነዳጅና የጥሬ ገንዘብ የሚቀርብበትን ስርዓት የተሳካ እንዲሆን ለማድረግ እየተንቀሳቀሰ መሆኑንና የዓለም አቀፉ ቀይ መስቀል ኮሚቴ፣ የዓለም ጤና ድርጅትና የአውሮፓ ህብረት የሰብአዊ እርዳታዎችን ለማድረስ እንዲችሉ የአየር በረራ መመቻቸቱን ገልጿል። በአሁኑ ወቅት በሺ የሚቆጠሩ የትግራይ ክልል ነዋሪዎች የሰብአዊ እርዳታን ፍለጋ ወደ አጎራባች ክልሎች እየተጓዙ መሆኑን የጠቀሰው ይኸው መግለጫ በትግራይ አጎራባች ክልሎች የሚኖሩት ዜጎች ከትግራይ ክልል የሚመጡ ሰብአዊ እርዳታን ፈላጊ ዜጎችን ተቀብለው በማስተናገድ ያሳዩ ያለው በጎ ተግባር በህዝቦች መካከል ያለውን የወንድማማችነትና የአንድነት መንፈስ የሚያሳይ ነው ያለ ሲሆን መንግስት በከፍተኛ ችግር ውስጥ የሚገኙ ዜጎችን ችግር በአፋጣኝ መፍታት ኃላፊነቱን ከምንም ነገር በላይ ቅድሚያ የሚሰጠው መሆኑን ይገልጻል። የሰብአዊ እርዳታ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱ በተሳለጠ ሁኔታ መድረስ እንዲችል ከሚመለከታቸው አካላት ጋር ተባብሮ ለመስራት ያለው ቁርጠኝነት በድጋሚ ያረጋግጣል ያለው የመንግስት ኮሚኒኬሽን አገልግሎት የመንግስት ጥረትና ቁርጠኝነት የሰብአዊ ሁኔታውን በማሻሻል ረገድ የሚኖረው ስኬት የሚረጋገጠው በሌላኛው ወገን የሚገኘው አካል በተመሳሳይ ለዚህ ዓላማ በሚኖረው ቁርጠኝነት ልክ መሆኑን መንግስት ያምናል ያለ ሲሆን በመንግስት በኩል የተላለፈው ውሳኔ ዓላማው የአስቸኳይ ሰብአዊ ድጋፍ በነጻነት ተጓጉዞ ለእርዳታ ፈላጊ ዜጎች መድረስ እንዲችል ነው። ለሰብአዊ ግጭት የማቆም ውሳኔ የተፈለገውን ውጤት ማምጣት እንዲቻል በትግራይ ክልል የሚገኙ አማጽያን ከማንኛውም የጥቃት እንቅስቃሴ እንዲታቀቡና በጉልበት ከያዟቸው የአጎራባች አካባቢዎች እንዲወጡ መንግስት ይጠይቃል በማለት በስም ላልጠቀሳቸው አማጽያን ጥሪ በማቅረብ አሸባሪውና ወራሪው የህወሓት ኃይል ከማለት በመግለጫው ተቆጥበዋል። የመንግስትን መግለጫ መሰረት በማድረግ ጋዜጠኛ በላይ ማናዬ መንግስት በመግለጫው ህወሓትን አሸባሪ ከማለት ተቆጥበዋል፣ በምትኩ አማጽያን የሚል ገልጿል። የብልጽግና ደጋፊ አክቲቪስቶችን አልሰሙ ከሆነ ንገሯቸው በማለት የመንግስትን መግለጫና ህወሓትን ከአሸባሪነት በመግለጫው መፋቁን ለማስታወስ ሞክሯል። ይህ በእንዲህ እንዳለ ሰሞኑን የአሜሪካ አነስተኛ አውሮፕላን ጭምር ወደ ትግራይ ትመላለስ እንደነበርና በተለይም በኦሮሞ ብልጽግና ፓርቲ የበላይነት ከሚመራው ገዢው ፓርቲ ስብሰባ ቀደም ብሎ በማንነት ያልተጠቀሱ አሜሪካኖች ወደ ትግራይና አዲስ አበባ የሚያደርጉት ምልልስ እንደነበር ይህንኑ ተከትሎ መንግስት የዛሬውን መግለጫ ለማውጣት መገደዱና በአሜሪካ የህግ አርቃቂ በአሜሪካ ምክር ቤት አባላት በኩል የተረቀው ውይይት ያልተደረገባቸው ህጎች መካከል ኤችአር 6600ን ጨምሮ ለማጽደቅ የሚደረገውን ፍጥነት የዛሬ መንግስት መግለጫ ሊያዘገየው ይችላል፣ መንግስት በጓዳ የሚያደርገው ድርድር ውጤት ነው የሚለው አስተያየቶችም ተከትለው መውጣት ጀምረዋል። ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። በቅርቡ በዩክሬንና በራሽያ ጦርነት ጉዳይ በቀረበ ጋዜጣዊ መግለጫ ላይ በትግራይ ክልል ከደረሰው ሰቆቃ
የበለጠ በአለማችን ላይ ታይቶ አይታወቅም የሚል አስተያየታቸውን ተከትሎ ምርጠው አውጋሽ ምርጠው አልቃሽ የሚል ብርቱ የተቃርኖ ሐሳብ የቀረበባቸው የዓለም አቀፉ የጤና ተቋም WHO ዳይሬክተር ዶክተር ቴድሮስ አድሃኖም ጽፈት ቤትም ኢትዮጵያ የሚለውን ቃል ለመጠቀም ተገደደ። ዛሬ በመላው ዓለም በተከበረው የሳምባ ምች ወይም የቲቪ ቀን በማስመልከትም የዓለም ጤና ጥበቃ ዳይሬክተር የሆኑትም የሰሜን ኢትዮጵያ ትግራይ ክልል ተወላጅ የሆኑት ዶክተር ቴድሮስም በኢትዮጵያ በአፍጋኒስታን በሲሪያ በዩክሬንና በየመን ከጦርነት ጋር ተጋፍጠው የሳምባ በሽታም ተጠቂ የሆኑ በሚሊዮኖች የተቆጠሩ ሰዎች ጉዳይ ያሰጋናል፣ እነዚህ ወገኖችን ለመርዳትም WHO ከአጋር ድርጅቶች ጋር በመሆን ተገቢውን የሕክምና እገዛም እንዲቀርብላቸው ጥረት እናደርጋለን ብለዋል። እንደ ዓለም አቀፉ የጤና ተቋም WHO መረጃም በየአመቱ 1.5 ሚሊዮን የሚቆጠሩ ሰዎችም ከሳምባ ምች ወይም ከቲቪ ጋር በተያያዘም ህይወታቸውን ያጣሉም ብዛት ያላቸውም ለከፋ ችግር ይጋለጣሉ ተብሏል። በቅርቡ ጄኔቫ ላይ በዩክሬን ሩሲያ ጦርነት ላይ አስተያየት የሰጡት ዶክተር ቴድሮስ አድሃኖም ከትግራይ ክልል የከፋም በአለማችን መከራ የገጠመው አካባቢ የለም፣ ትግራይ በሰው ሰራሽ ክልከላም በረሃብ በመድኃኒትና በነዳጅ እጦትም በኢትዮጵያ ፌዴራላዊ መንግስት እየተጎዳች ነው ማለታቸው የዓለም አቀፉ ማህበረሰብን በተለይ በኢትዮጵያ ላይ የአሜሪካ አስተዳደር ሊጥለው ባቀደው HR 600 የማነቃቂያ ደውል ነው ሲሉ በርካታዎች ዶክተር ቴድሮስን በእጅጉ ሲተቿቸው መሰንበታቸው አይዘነጋም። የማንቂያ ደውል በሚል የመንፈሳዊ ትምህርት መርሃ ግብሩ የሚታወቀው የኦርቶዶክስ እምነት ተከታይ መምህሩ ምህረታብ አሰፋ የቅርብ ረዳቶች ከአድዋ በዓል ጋር በተገናኘ ፖሊስ ወንጅሎ በቁጥጥር ስር እንዳደረጋቸው ታውቋል። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ በተለያዩ ጊዜያት በመንግስት የሚደረጉ ጫናዎችን ፊት ለፊት በማጋለጥና በመቃወም የሚታወቀው የቤተክርስቲያኒቱ መምህራን መካከል አንዱ የሆነውና የማንቂያ ደውል በሚል መንፈሳዊ ፕሮግራሙ የሚታወቀው መምህር ምህረታብ አሰፋ በቅርብ ረዳት ሆነው የሚያገለግሉት ወጣቶች በፖሊስ ታድነው መታሰራቸውንና በሌሉበት የአድዋ ድልን ምክንያት በማድረግ በነበረው በዓል ላይ በሰላማዊ መንገድ ተቃውሟቸውን ያቀረቡ ወጣቶች ጋር በማያያዝ መታሰራቸው ተገልጿል። ፖሊስ አስቀድሞ ከማንቂያ ደውል ዝግጅት ጋር በማያያዝ ያሰራቸውና ካሰራቸው በኋላ ፍርድ ቤት ባቀረበበት ወቅት ከአድዋ ድል 126ኛ ክብረ በዓል ጋር ተያይዞ ለተነሳው ተቃውሞ ተጠያቂ በማድረግ ያሰራቸው የመምህር ምህረታብ የመንፈሳዊ ዝግጅት አስተባባሪ ከሆኑ ወጣቶች መካከል ሶስቱ በአዲስ አበባ ፖሊስ ቁጥጥር ስር እንደሚገኙ ታውቋል። እነዚሁ የቤተ ክርስቲያን አገልጋዮች ከቦሌ ሚካኤል ቶማስ የተባለው ወጣት ሲሆን ከየካ ሚካኤል ቢልልኝ መገናኛ እግዚአብሔር ከሚገኘው አሹ የተባሉት ወጣቶች ሲሆኑ መጀመሪያ የታሰሩት የማንቂያ ደውል በደብረ እንቁ ልደታ ማርያም የሚደረገውን ጉባኤ አስተባብራቸዋል በሚል የነበረ ቢሆንም ሰኞ መጋቢት 12 2014 ዓ.ም የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ጊዮርጊስ በሚገኘው ችሎት በቀረቡበት ወቅት ለፍርድ ቤቱ በቀረበው ክስ በ126ኛው የአድዋ ክብረ በዓል ላይ በተያያዘ እንዳሰራቸው የተገለጸ ሲሆን ሶስቱም ወጣቶች በዕለቱ በክብረ በዓሉ ላይ እንዳልተገኙ ወዳጅ ዘመዶቻቸው መግለጻቸው ተጠቁሟል። በአዲስ አበባ ያለው እስር በአሁኑ ወቅት ተጠናክሮ መቀጠሉን በጊዮርጊስና ቡና ደጋፊዎች ላይ ያነጣጠረው እስር ቀጥሎ የጊዮርጊስ የእግር ኳስ ክለብ እውቅ ደጋፊና ወጣቶችን አስጨፋሪ ሆነው ምን ያህል በቁጥጥር ስር ውሎ በአዲስ አበባ ፖሊስ ኮሚሽን እንደሚገኝ ባልደራስ የታሰሩ ወጣቶችን አስመልክቶ ጠቅሷል። እንዲህ አይነቱ መጠነ ሰፊ ሰብአዊ መብት ጥሰት መፈጸሙ የሚቀጥል ከሆነ ባልደራስ ህጋዊ ሰላማዊ ሰልፍ ለመጥራት ይገደዳል ሲል አስቀድሞ ያሳሰበ ሲሆን መምህር ምህረታብ በማህበራዊ ገጻቸው የወጣቶቹን እስር በተመለከተ ከታሳሪዎቹ አንዱን በስም በመጥቀስ ለእስር ያበቃህ በደል ቢኖር ያው በዋጋ የተገኘው ማህተብና ዋጋ ከፋዩ ማህተብ ነው። ነገር ግን አንተን በማሰር የሚታሰር ወንጌል የለም። ምክንያቱም በደህናው ቀን በቃልና በተግባር እየሰበክ ለውጠህ የተካሃቸው ሚሊዮኖች አሉ በማለት ፍትህ ለአንተና እንዳንተ በማህተባቸው ምክንያት ለታሰሩ ንጹሐን እንዲሆን ከመጮህ ግን አንቦዝንም ሲሉ ቅሬታቸውን ገልጸዋል። ይህ በእንዲህ እንዳለ በወይበላ ማርያም ቤተ ክርስቲያን ታቦት አላስገባም በማለት የኦሮሚያ ክልል ልዩ ኃይል ፖሊሶች የፈጠሩትን ግጭት ተከትሎ በዕለቱ ከገደሏቸው ሶስት ወጣቶች በተጨማሪ በእስር ላይ ከሚገኙት መካከል ሰሞኑን ፖሊስ በአድዋ በዓል ላይ ተቃውሞ አቅርባቸዋል በሚል በድጋሚ ፍርድ ቤት ካቀረባቸው ወጣቶች አንዱ ከእስር ቤት አምልጬ ነው ወይ አድዋ በዓል ላይ ተገኝቼ የነበረው ማለቱን ጠቅሰን መዘገባችን ይታወሳል። የሕብር ራዲዮ ዕለታዊ መረጃ ምንጭ ነው። በትውልደ ኢትዮጵያው የሳውዲ ዜጋው ሼክ መሐመድ ሁሴን አላሙዲን ባለቤት
ሰብአዊነት የሚተዳደረው ሜድሮክ ኢትዮጵያ በሶማሌ ክልል ለድርቅ ለተጎዱ ወገኖች የሚውል ድጋፍ አደረገ። ከክልሉ መናገሻ ከተማ ጅጅጋ የወጡ መረጃዎች እንደተቀሰቱት በአሁን ወቅት በሳውዲ አረቢያ የሚገኙ ቱጃሩ ሼክ መሐመድ ከሚያስተዳድሯቸው ተላላቅ ኢንቨስትመንቶች መካከል አንዱ የሆነው ሜድሮክ ኢትዮጵያ በሶማሌ ክልል በድርቅ ለተጎዱ ወገኖች የሚውል የ30 ሚሊዮን ብር የሰብአዊ እርዳታ ለክልሉ ባለስልጣናት ማስረከባቸውን ከአካባቢው የወጡ መረጃዎችም ጠቁመዋል። እንደ ዓለም አቀፉ የምግብ ፕሮግራም WFP ሰሞነኛ መግለጫ በኢትዮጵያ በኬንያና በሶማሊያ በተከሰተው ድርቅ ምክንያት ከ13 ሚሊዮን በላይ ሰዎች ለከፍተኛ የራብ አደጋ መጋለጣቸው የድርጅቱ የምስራቅ አፍሪካ ዳይሬክተር ሚቼል ዱርፎርድ ተናግረዋል። በአካባቢው የተከሰተው ድርቅና አደገኛ የሆነው የዝናብ እጥረትን ለመመከት ከዓለም አቀፉ ማህበረሰብ ወደ 327 ሚሊዮን የአሜሪካን ዶላር በአስቸኳይ እንፈልጋለን ሲል WFP ጥሪ አቅርቧል። በሶማሊያ ክልል የተከሰተው ድርቅ በሚሊዮን የሚቆጠር የክልሉ ህዝብን ለተመጽዋችነትና ለመሰደድ መዳረጉም ከአንድ ሚሊዮን በላይ የቀንድና የጋማ ከብቶቻቸውን በሞትም እንዲነጠቁ እንዳደረገባቸው ተገልጿል። በአብዛኛው አርብቶ አደርነት የሚተዳደረው የሶማሊያ ክልል ህዝብ በክልሉ የተከሰተው እጅግ አስከፊ ድርቅ ለመቋቋም የቤተሰቡና የህይወቱ ዋልታ የሆኑትም ከብቶቹን ህይወታቸውን ለማስቀጠል ሲል የደሳሳ ጎጆን ሽፋን የሆነውን ደረቅ ሳርን በመክፈፍም ለከብቶቹም ሲሰጥም ተስተውሏል። እንደ ዓለም አቀፉ የምግብ ፕሮግራም WFP ቅኝት በኢትዮጵያ ውስጥ በትንሹም 5.7 ሚሊዮን ህዝብ ከብርቱ ድርቅ ጋር በመጋፈጥ ለከፍተኛ ረሃብና መፈናቀል ችግር እንደገጠማቸው፣ ከነዚህ ውስጥም የሶማሊያ ክልል ውስጥ 2.9 ሚሊዮን ሰዎችን በአስቸኳይ የምግብ እገዛም ለመድረስም ጥረት መደረግ ያሻልም ተብሏል። በአምባሳደርነት የተሾሙት እነ ጀነራል ባጫ ደበሌ የስራ መመሪያና የሹመት ደብዳቤ እንደተሰጣቸው ተገለጸ። በመከላከያ ውስጥ ከነበራቸው ኃላፊነት ተነስተው በአምባሳደርነት የተሾሙት ሁለቱ ጀነራሎች ጀነራል ባጫ ደበሌና ጀነራል ሐሰን ኢብራሂምን ጨምሮ የአባይ ግድብ ዋነኛ ተደራዳሪ የሆኑት ዶክተር ኢንጂነር ስለሺ በቀለ ጨምሮ አዲሶቹ ተሿሚዎች የሹመት ደብዳቤና የስራ መመሪያ እንደተሰጣቸው ተገለጸ። ዛሬ በብሔራዊ ቤተ መንግስት በተካሄደው ስነ ስርዓት ላይ ፕሬዝዳንት ሳህለወርቅ ዘውዴ ተሿሚ አምባሳደሮቹ በሚሄዱበት ሀገር ሁሉ ኢትዮጵያን ወክለው በሌላ ሀገር መገኘት ትልቅ ክብር የሚያጎናጽፍ በመሆኑ በከፍተኛ ኩራትና ኃላፊነት ተልኳቸውን እንዲወጡ ማሳሰባቸውን ውጭ ጉዳይ ባወጣው መረጃ ገልጿል። አሁን ዓለም ያለችበት ሁኔታ ተለዋዋጭነት የበዛበት በመሆኑ ይህም ባገናዘበ መልኩ ሀገራዊ ተልኮን በከፍተኛ ትጋትና ኃላፊነት እንዲሰሩ ፕሬዚዳንት ያሳሰቡ ሲሆን አምባሳደሮች በሚሄዱበት ሀገር ሁሉ የሀገራቸውን ብሔራዊ ጥቅም ለማስጠበቅ እንደሚሰሩ አስታውሰው በዛው ልክ ከሚሄዱበት ሀገር ጋር የጥቅም ተቃርኖ እንዳይፈጠር በጥንቃቄ ተልኳቸውን መወጣት እንዳለባቸው ገልጸዋል። አምባሳደሮች በሚሄዱበት ሀገር ሁሉ ወዳጅነትን በማፍራት የኢትዮጵያን ተደማጭነት ማሳደግ እንዲሁም በአፍሪካና ኢትዮጵያ ባለችበት ቀጠና የሀገሪቱን ተሰሚነት ለማሳደግ በተለየ ትኩረት ስራዎቻቸውን ማከናወን እንዳለባቸው ገልጸዋል። በዚሁ ስነ ስርዓት ላይ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አምባሳደሮቹ በሚሄዱበት ሀገር ሁሉ የሀገራቸውን ብሔራዊ ጥቅም ለማስጠበቅ በሙሉ አቅማቸው መስራት እንዳለባቸው ገልጸው ሀገሪቱ ባለፉት ዓመታት የነበረባትን ዓለም አቀፍ ጫናዎች በኢትዮጵያውያን ድንቅ ትብብርና ዲፕሎማሲ ስራ ድል ማድረግ እንደተቻለ ጠቅሰው የተሿሚዎቹ ቀጣይ እንቅስቃሴም የተካረሩ አካሄዶችን በማለዘብ ወዳጆችን ማብዛት እንደሆነ ጠቅሰዋል። ከዚህ ቀደም የሁለቱ ጀነራሎች በተለይም የጀነራልነት ሹመት በተሰጣቸው ማግስት ከመከላከያ ሰራዊቱ ተነስተው በአምባሳደርነት መሾማቸው ቅሬታ ቀርቦ የነበረ ሲሆን በወቅቱ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ እነ ጀነራል ባጫ ደበሌ ተሹመው ሌላ ቦታ ይሄዳሉ ማለት አይደለም፣ መቀመጫቸው በአዲስ አበባ ይሆናል ሲሉ ገልጸው የነበረ ቢሆንም ከሳምንት በፊት በሰጡት መግለጫ ግን ተሿሚዎቹ የሚሄዱበትን አገር ይፋ ባደረጉበት ወቅት አምባሳደር ባጫ ደበሌ በኬንያ ኢትዮጵያ አምባሳደር በህዳሴ ግድብ በቋሚነት ስማቸው ከሚጠቀሱት አንዱ የሆኑት የቀድሞ ሀብትና ኢነርጂ ሚኒስትር ዶክተር ስለሺ በቀለ መቀመጫቸውን ዋሽንግተን በማድረግ የኢትዮጵያ ባለሙሉ ስልጣን አምባሳደር፣ ሌላው ጀነራል ሐሰን ኢብራሂምም በግብጽ የኢትዮጵያ አምባሳደር ሆነው ሲሾሙ አብረዋቸው ከተሾሙት መካከል አምባሳደር ተፈራ ደርበው ጃፓን፣ አምባሳደር ደሴ ዳልኬ ደቡብ ኮሪያና አምባሳደር ዳባ ደበሌ ሩዋንዳ የተሾሙ ሲሆን ዳባ ደበሌ ቀደም ሲል በኦህዴድ ውስጥ የነበራቸው ከፍተኛ ስልጣንና በተለይም ከዚህ ዓለም በሞት የተለዩት የቀድሞ ፕሬዚዳንት ዶክተር ነጋሶ ጊዳዳ አቶ መለስን መንግስቱን መሰልከኝ በማለት በ20
የኢያዲግ ስራ አስፈጻሚ ኮሚቴ ስብሰባ ላይ ተቃውሞ በወጡበት ወቅት ዶክተር ነጋሶን በመዝለፍ ለህዋት የነበራቸውን ታማኝነት ያረጋግጡ እንደነበር ይታወሳል። ጠቅላይ ሚኒስትሩ አምባሳደሮቹን ሹመት በተለይም የጀነራሎቹን ሹመት ጨምሮ የሚቀርቡ ወቀሳዎችን ምክር ቤት ተገኝተው በሰጡት መልስ በቀጥታ ስም ሳይጠሩ አምባሳደርነት የፖለቲካ ሹመት ነው ማለታቸውና ከዚያ ቀደም ወደ ስልጣን ሲወጡ ባለሙያዎች በሐላፊነት ላይ ይመደባሉ በፖለቲካ ብቻ ሹመት አይሰጥም ሲሉ እንደነበር ይታወሳል። የብሬ ዶክተር መረጃ ምንጭ ነው። በአሸባሪ ህዋት ኃይል ዛሬም ከአማራ ክልል ተጨማሪ ሰዎች እየተፈናቀሉ መሆኑ ተገለጸ። የሰብአዊ እርዳታ ጉዳይ አከራካሪ ሆኗል። አሸባሪ ህዋት በአማራ ክልል በከፈተው ጦርነት ሳቢያ ተፈናቅለው ወደ ቀያቸው ለተመለሱና ሳይፈናቀሉ ለከፋ ኢኮኖሚ ችግር ለተዳረጉ ከ10 ሚሊዮን የሚበልጡ ወገኖች ሰብአዊ ድጋፍ ተደርጓል ሲሉ የአማራ ክልል ፕሬዝዳንት ዛሬ ያቀረቡት ሪፖርት ጥያቄ ያስነሳ ሲሆን በአሁኑ ወቅትም አሸባሪ ቡድኑ በሰሜን ግንባር ያካሄደ ባለው ትንኮሳ በደባርቅ በቆቦና በዋግምራ በርካታ ሰዎች በአዲስ መልክ ከቀያቸው የተፈናቀሉ መሆናቸውም ተገልጿል። ዛሬ አማራ ክልል ምክር ቤት በሚያደርገው ስብሰባ ላይ የክልሉ ፕሬዝዳንት ዶክተር ይልቃል ከፋለ ባቀረቡት ሪፖርት አሸባሪ ህወሓት በክልሉ በፈጸመው ወረራ ከፍተኛ ሰብአዊና ቁሳዊ ውድመት ደርሷል ያሉ ቢሆንም አስቸኳይ ምግብ እርዳታ የሚፈልጉ በተለያዩ ቦታዎች የተፈናቀሉ ዜጎች በቂ ድጋፍ እየተደረገላቸው እንዳልሆነ ጥያቄ ያቀረቡ ባለበት ወቅት ከ10 ሚሊዮን በላይ ለሚበልጡት ድጋፍ ተደርጓል ማለታቸው ጥያቄ አስነስቶባቸዋል። ሳይፈናቀሉ በቀያቸው በአስቸጋሪ ሁኔታ ውስጥ ለቆዩ ከ9 ሚሊዮን ለሚበልጡ ወገኖች ሰብአዊ ድጋፍ ማቅረብ መቻሉን የጠቀሱት ፕሬዝዳንቱ ተፈናቅለው ወደ ቀያቸው ያልተመለሱና በአዲስ መንገድ በሽብር ኃይሉ ጥቃት እየተፈናቀሉ የሚገኙ ወገኖችን ጨምሮ ከተለያዩ የሀገሪቱ አካባቢዎች ተፈናቅለው በተለያዩ የክልሉ አካባቢዎች የሚገኙ ከ692,000 በላይ ወገኖችም በችግር ውስጥ ይገኛሉ ሲሉ ገልጸዋል። የክልሉ መንግስት ወገኖቹ ወደ ቀያቸው እንዲመለሱና መልሰው መቋቋም እንዲችሉ የጀመረውን ተግባር አጠናክሮ ይቀጥላል ያለ ሲሆን በተፈናቃዮች በኩል ተደጋጋሚ የሚቀርቡ ጥያቄዎችና በመንግስት ይህ ነው የሚባል ድጋፍ እንዳልተደረገላቸው የሚቀርቡ ቅሬታዎችን በተመለከተ ፕሬዝዳንቱ በሪፖርታቸው አልጠቀሱም። የተፈናቃዮች ቁጥር በየጊዜው እየጨመረ ከመምጣቱ ጋር ተያይዞ ሰብአዊ ድጋፍ ለሁሉም ተደራሽ ለማድረግ የአቅርቦት እጥረት እያጋጠመ ነው ያሉት ዶክተር ይልቃል የክልሉ ህዝብ የመደጋገፍ ባህሉን እንዲያጠነክር ጥሪ አቅርበዋል። በዚሁ የምክር ቤት ስብሰባ ላይ በውጭ የሚኖሩ የክልሉ ተወላጆችና ኢትዮጵያን የፌዴራል ተቋማትና የክልል መንግስታት በህልውና ዘመቻ ያሳዩትን አብሮነት በመልሶ ማቋቋም ግንባታ ስራው አጠናክረው እንዲቀጥሉ ሲሉ ጥሪ ያቀረቡት ፕሬዝዳንቱ በህልውና ዘመቻ አሸባሪ ህወሓት ሴራ ለመቀልበስ በተደረገ እንቅስቃሴ ከባለ ሀብቱ፣ ከንግዱ ማህበረሰብ፣ ከመንግስት ሰራተኛውና ከተለያዩ የህብረተሰብ ክፍሎች በጥሬ ገንዘብ ከ2.6 ቢሊዮን ብር በላይ ተሰብስቦ እንደነበርም ጠቅሰዋል። በአይነትም ከ1.7 ቢሊዮን ብር በላይ የሚገመት ሀብት ተሰብስቦ ጥቅም ላይ መዋሉን በዚሁ ሪፖርታቸው የጠቀሱ ሲሆን አሸባሪ ኃይሉ ወረራ ፈጽሞ በአማራ ህዝብ ላይ ከፍተኛ ጉዳት ቢያደርስም ዛሬም የአማራና የትግራይ ህዝብ ይህንኑ ትስስራቸውን በተግባር እያሳዩ ነው ያሉ ሲሆን ከትግራይ ክልል ተፈናቅለው ወደ አማራ ህዝብ ለመጡ የትግራይ ተወላጆች ህዝቡ ፍቅር ሰጥቶ ያለውን በማካፈል እየተንከባከባቸው መሆኑን ገልጸዋል። መላው ኢትዮጵያን በክልሉ በአሸባሪ ቡድኑ የደረሰውን ጉዳት ተገንዝበው የወደሙ ተቋማትን መልሶ ለመገንባትና ስራ ለማስጀመር እስካሁን ላደረጉት ድጋፍ ምስጋናቸውን በሪፖርታቸው አቅርበዋል። ሪፖርቱ ከቀረበ በኋላ በክልሉ ያለው ተጨባጭ ሁኔታና ፕሬዝዳንቱ ያቀረቡት ሪፖርት በተለይም ተፈናቃዮችን በተመለከተ የሰማይና ምድር ያህል ይለያያል የሚል ቅሬታም ተከትሎ ቀርቧል። በአሸባሪውና ወራሪው የህወሓት ኃይል ቁጥጥር ስር ከሚገኙ 39 የዋግ ቀበሌዎች ውስጥ የተፈናቀሉ ከ64,000 በላይ የሚሆኑ ተፈናቃዮች ዛሬም የአስቸኳይ ምግብ እርዳታ የሚፈልጉ ሲሆን በክልሉ ጦርነቱን ተከትሎ ከ11.2 ሚሊዮን በላይ ህዝብ የዕለት ደራሽ እርዳታ እንደሚፈልግ ተደጋግሞ መገለጹና የፌዴራል መንግስትም ሆነ የክልሉ መንግስት በቂ ድጋፍ ባለማድረጉ ዓለም አቀፍ የረድኤት ድርጅቶችም ተገቢውን ድጋፍ አለማድረጋቸው በወቀሳ ሲነሳ መቆየቱ ይታል። የኢትዮጵያ አየር መንገዱ ዋና ስራ አስኪያጅ የነበሩት አቶ ተወልደ ገብረ ማርያም በጤና መታወክ ምክንያት በኃላፊነት መቀጠል አልችልም፣ በጊዜ በጡረታ ልሰናበት የሚል የመልቀቂያ ደብዳቤ ማስገባታቸውን ተከትሎ አየር መንገዱ አዲስ ዋና ስራ አስኪያጅ መሾሙን፣ አዲስ የቦርድ አባላትንም መምረጡን አስታወቀ። አየር መንገዱን ላለፉት 11 ዓመታት በዋና ስራ አስኪያጅነት በአጠቃላይ ከ38 ዓመት በላይ በተለያዩ የስልጣን እርከኖች ያገለገሉት አቶ ተወልደ ገብረ ማርያም በሕክምና ላይ ከሚገኙበት ከምድረ አሜሪካ ጤንነቴ በመታወቅ ከዚህ በኋላ ወደ አየር መንገዱ አልመለስም፣ መልካም እድል እመኝላችኋለሁ የሚል የመልቀቂያ ደብዳቤ ማስገባታቸውን ተከትሎ በቀድሞ የአየር መንገዱ የቦርድ ሰብሳቢ አቶ አባዱላ ገመዳ እግር የተተኩት የአየር መንገዱ አንጋፋ አመራሮች መካከል አንዱ የሆኑት አቶ ግርማ ዋቄ የሚመራው አዲሱ ቦርድ በአቶ ተወልደ ምትክም በኢትዮጵያ አየር መንገድ ውስጥ ከ35 ዓመታት በላይ ያገለገሉት በቅርቡም በምዕራብ አፍሪካዊቷ ሎሜ ቶጎ ኢትዮጵያንና አየር መንገዱን ወክለው በከፍተኛ የስልጣን ኃላፊነት ላይ በማገልገል ላይ የሚገኙት አቶ መስፍን ጣሰው
ያለውን የአየር መንገዱ ዋና ኃላፊ ቦታን እንዲረከቡ አድርጓቸዋል። በአየር መንገዱ ውስጥ በኢንፎርሜሽን ቴክኖሎጂ መምሪያ በጥገናና በኢንጂነሪንግ እንደዚሁም በኦፕሬሽን ክፍል ውስጥ በዳይሬክተርነት ያገለገሉት አዲሱ የአየር መንገዱ ኃላፊ አቶ መስፍን ጣሰው የኢትዮጵያ አየር መንገድ ከፍተኛ ድርሻ ባለቤት በሆነው በምዕራብ አፍሪካ አገራት ውስጥም በስፋት የሚታወቀው የስካይ አየር መንገድ ዋና ስራ አስኪያጅ በመሆን አየር መንገዱም ትርፋማ እንዲሆን ከዚያም በተጨማሪ ከኢትዮጵያ አየር መንገድ ጋር ጠንካራ ግንኙነት እንዲፈጠር በግላቸውም ሆነ በቡድን ያበረከቱት አስተዋጽኦ ለአዲሱ የአየር መንገዱ ከፍተኛ አመራር ቦታ እንዲመረጡም ረድቷቸዋል ተብሏል። በብዙዎች ዘንድ የኢትዮጵያውያን መለያ መሆኑ ቀርቶም የተወሰኑ ብሔሮች ብቻ መተካከያ ጎራ ሆኗል ተብሎ የሚታማው የኢትዮጵያ አየር መንገድ ከዘር ተኮር አመለካከት ነጻ ወጥቶም በምትኩም በፉክክር የታጀበው የዓለም አቀፉ የአየር መንገድ ቢዝነስን በብቃት ለማስቀጠል አዲሱ ተሿሚ አቶ መስፍን ከፊታቸው በርካታ የቤት ስራዎች ይጠብቋቸዋል ተብሎ ይጠበቃል። ይበዚህ እንዳለም በአቶ ግርማ ዋቄ የሚመራው የኢትዮጵያ አየር መንገድ ቦርድ የቀድሞቹ የቦርዱ አባላትን በማሰናበት በመተካቸው የቀድሞ የብሔራዊ ባንክ ገዢ የነበሩት አቶ ተክለ ወልድ አጥናፍን የብሔራዊ መረጃና የደህንነት ዋና ዳይሬክተሩ አቶ ተመስገን ጦርነህ የአየር ኃይል ዋና አዛዡ ሌተና ጄኔራል ይልማ ምርዳሳንና አቶ ታደሰ ጥላሁንን በቦርድ ውስጥ እንዲካተቱ ማድረጋቸውን ከቦርዱ የወጣው መግለጫ ይገልጻል። ፍርድ ቤት በነ ዶክተር ደብረጽዮን ገብረ ሚካኤል ክስ መዝገብ ላይ ሊቀርብ ይገባዋል ያለው የኦይል ኢትዮጵያ ተወካይ ባለመቅረቡ ፖሊስ በጽሁፍ መግለጫ እንዲያቀርብ አዟል። አቃቤ ሕግ በአሸባሪው የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ የተካተቱ የሶስት ድርጅት ተወካዮች ዛሬ በችሎት ቢቀርቡም የፌዴራል ፖሊስ ወንጀል ምርመራ ቢሮ አድራሻው አልተገኘም ያለው የካሌብ ኦይል ኢትዮጵያ ተወካይን በተመለከተ በጽሁፍ ማረጋገጫ እንዲያቀርብ ሲል ችሎቱ ገልጿል። ዛሬ መጋቢት 15 2014 ዓ.ም ተወረት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ከካሌብ ኦይል ኢትዮጵያ ውጪ ያሉት ሶስቱ ተከሳሽ ድርጅቶች ተወካዮቻቸው መገኘታቸው ተገልጿል። ከዋት ኩባንያዎች አንዱ የሆኑትና መጋቢት 1 2014 ዓ.ም ተወረት በነበረው ችሎት የፌዴራል ፖሊስ ወንጀል ምርመራ ቢሮ ለትራንስ ኢትዮጵያ ለመስፍን ኢንዱስትሪያል ኢንጂነሪንግ ለሱር ኮንስትራክሽንና ለካሌብ ኦይል ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር ተወካዮች መጥሪያ አድርሶ ፍርድ ቤት እንዲቀርቡ በሰጠው ትዕዛዝ መሰረት ነው። በሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ የተካተቱት እነዚህ አራት ድርጅቶች ከጥቅምት 26 እስከ ህዳር 17 2013 ዓ.ም ድረስ ባሉት ጊዜያት ውስጥ ከ71 ሚሊዮን ብር በላይ የሚያወጣ ነዳጅ በመጫንና ነዳጅ በመዝረፍ በማጓጓዝ ስንቅን ጭምር በማቅረብ የትግራይ ማዕከላዊ ወታደራዊ ኮማንድ እንዲገለገልበትና በትግራይ ክልል ቤተ ሐዋርያ በሚል አካባቢ የሚገኝ ተራራ የጦር ምሽግ በመቆፈር በዚህ ምሽግ የትግራይ ወታደራዊ ኮማንድ ሰሜን እዝ 20ኛ ክፍለ ጦርን እንዲያጠቃ አድርገዋል ተብለው በአቃቢ ሕግ ክስ እንደተመሰረተባቸው ተገልጿል። ከፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የቀረቡት ተወካይ ከካሌብ ኦይል ኢትዮጵያ ውጪ ያሉት ሶስቱ ድርጅቶች አድራሻቸውን አፈላልገው ማቅረባቸውን ጠቅሰው ካሌብ ኢትዮጵያን በተመለከተ ግን የተወካዩን አድራሻ ቢያፈላልጉ አዲስ አበባ አለመኖሩና የድርጅቱ መገኛ መቀሌ ከተማ መሆኑን ተከትሎ እንዳላገኙቸው ለችሎቱ አስረድተዋል። ከዋት ኩባንያዎች መካከል ዛሬ በችሎት የቀረቡ ተወካዮቻቸው የትራንስ ኢትዮጵያ ምክትል ስራ አስኪያጅ አቶ ሙሉ ብስራት፣ የመስፍን ኢንዱስትሪያል ኢንጂነሪንግ ድርጅት የአዲስ አበባ ቅርንጫፍ ኃላፊ አቶ አብርሃ ሀግሎና የሱር ኮንስትራክሽን ድርጅት ቺፍ ኦፕሬሽን ኦፊሰር የሆኑት ግለሰብ በተወካይነት የቀረቡ ሲሆን አቃቢ ካሌብ ኢትዮጵያን በተመለከተ በቅድሚያ የፌዴራል ፖሊስ የድርጅቱ ተወካይ አድራሻ እንዳልተገኘ በጽሁፍ ማረጋገጫ እንዲያቀርብ ትዕዛዝ እንዲሰጥለት ፍርድ ቤቱን ጠይቋል። የድርጅቱ ተወካይ በሌሉበት ጉዳዩ እንዲታይ የጠየቀው አቃቢ ሕግ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት የፌዴራል ፖሊስ ወንጀል ምርመራ ቢሮ ካሌብ ኦይል ኢትዮጵያ አድራሻ ለመገኘቱን በጽሁፍ ማረጋገጫ እንዲያቀርብና የቀረቡ ሶስት ድርጅቶችን ክስ ደግሞ በንባብ ለማሰማት በመደበኛው ቀጠሮ ለመጋቢት 30/2014 ዓ.ም ተለዋጭ ቀጠሮ መስጠቱን ፍትህ ሚኒስቴር ይፋ አድርጓል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪ የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።